ጌታ ሆይ በሉ እጄ ቀባ እጄ ላይ ክብርህን አስቀምጣው የእግዚአብሔር መንፈስ ዘይት ላያችሁ ላይ አፈሳለሁ ብሏል ዛሬ በመንፈስ ዓለም የመጣው ዘይት ለመልከት እጃችሁ ላይ ነጠብጣብ ሆኖ ይቀመጣል በጌታ በኢየሱስ ስም ዘይቱ በእጃችሁ ላይ መልከት ሆኖ ይታያ ሆን የእግዚአብሔር ሰው እሺ እቴ ምናልች እስከዛሬ እኔ እጄን ሳቀው እስከዛሬ እጄ እንደዚህ አይነት ምልክትም እንደዚህ አይነትም ነገር ሆኖ አያቀም ትላለች ለጌታ ለኢየሱስ ክርስቶስ ክብር ስጡ ይሄ ዘይት ለምልክት ነው እያንዳንዳችሁ ዛሬ የእግዚአብሔር ክብር ሮችን ከፍቶላቸዋል ማሚ ምን አየሽ ቅባት ቅባት በሶስቱም ላይ እንደዚህ አይነት ዘይት አይተሽ ታቀለሽ ለያንዳንዳችሁ አነጋጋሪ መስከረነስ ይሆን ታያላችሁ በእናንተ እጅ ላይ የሚሰራ ማንኛውም ነገር ስሙኝ በፍጹም አይከሽፍም እግዚአብሔር አምላክ ሚሊየነር ያረጋቸዋል ከሰማይ ዘይት እጃችሁ ላይ አይታችኋል ተባርካችኋል ጌታ ሆይ በሉ እጄ ቀባ እጄ ላይ እሳት ይረፍ ቅባት ይምጣ መንፈስህ ያገኘኝ እሳት ያገኘኝ እጄ ላይ የምነካ ሁሉ ይባረክ ዘንድ የምነካ ሁሉ ያፈራ ዘንድ እጄ ላይ ክብርህን አስቀምጣው ጆቻችሁን አንሶ አንድ ነገር እንደሚቀበል ወደፊት አርጎ ነው አይኖቻችሁን ጨፍኑ የእግዚአብሔር መንፈስ ዘይት ላያችሁ ላይ አፈሳለሁ ብሏል ዛሬ የተአምራት መንፈስ አይኖቻችሁን ጨፍኑና ዘርጉ ከሰማይ ዘይት ሲወርድ አያለው እግዚአብሔር ዘይት በጆቻችሁ ላይ ያረጋለው የሰማይ ዘይት ያርፋል እጃችሁ ላይ አሁን አንዳንዶቻችሁ ዘይቱ በአይን የሚታይ ዘይት ይሆናል በአይን ብቻ ዘርጉናት በአይን የሚታይ በመንፈስ ዓለም የመጣው ዘይት ለመልከት እጃችሁ ላይ ነጠብጣብ ሆኖ ይቀመጣል ዘርጉጃችሁን ግሎሪ ጌታ ሆይ በጌታ በኢየሱስ ስም ዘይቱ በእጃችሁ ላይ መልከት ሆኖ ይታያ ሆን በተዘረጉ እጆች ላይ ይንጠባጠባ ሆን በጌታ በኢየሱስ ስም በዚህ ክብር ውስጥ እናገራለሁ ዘይት በእጆቻችሁ ላይ ይፍሰሳ ሆን ክብር በጆቻቸው ላይ ይፍሰሳ ሆን እሳት በጆቻቸው ላይ ይፍሰሳ ሆን ይሄ ዘይት ይገለጣ ሆን ከሰማይ የፈሰሰው ዘይት ለመልከት እጃቸው ላይ ይቀመጣ ሆን ለመልከት እጃቸው ላይ ይቀመጣ ሆን የታምራት ዘይት የታምራት ዘይት የታምራት ዘይት የታምራት ዘይት ጆቻችሁን እንዳትጨብጡት እንደ ተዘረጋ ይቀመጥ አንዳንዶቻችሁ
በጃችሁ ላይ ያያችሁትን ምልክት ትነግሩናላችሁ። እጃችሁ ላይ የመጣ ምልክት ትነግሩናላችሁ። እግዚአብሔር ለምልክት ማደርገው ነገር አለ ብሏል ዛሬ። ዘይት anointing oil የተቀባ ዘይት ቀንበር መሰበሩን ስራት መበጠሱን ስኬት መገለጡን የሚያሳይ ዘይት በጃቸው ላይ ይገለጣ አሁን በኢየሱስም ይገለጣ አሁን በኢየሱስም ይገለጣ አሁን በኢየሱስም ይገለጥ ወጪው ላይ ይገለጥ ወስ ላይ በኢየሱስም Thank you Jesus It appears now Amen አንዳንዶቻችሁ ታያላችሁ የእግዚአብሔር ሰው እጅህ ምን አለች እስከዛሬ እኔ እጅን ሳቀው እስከዛሬ እጅ እንደዚህ አይነት ምልክትም እንደዚህ አይነትም ነገር ሆኖ አያቀም ትላለች በጣም በሚገርም ሁኔታ በቃ ማለት ማንንም ሰው ማየት ይችላል ራሱ Yes ክብር ለጌታ ለኢየሱስ ይሁን አው ነይ ለእግዚአብሔር ክብር ሎክ ሙሉ ለሙሉ ዘይት ነው እቴ ከዚህ በፊት እንደዚህ ሆነ ያቃ አያውቅም ምንድነው ይሄ አሁን የምታዩ ነገር ዘይት እ የእግዚአብሔር ዘይት ዘይት ነው ለጌታ ለኢየሱስ ክርስቶስ ክብር ስጡ ኢየሱስ የተባረከ ይሁን ሊው ተመልከቱ ለእግዚአብሔር ክብር እንደዚህ አይነት ዘይት አይተሽ ታቀለሽ? እህ? ነስት ነይ ያው ስሙኝ እንደዚህ ምልክት ያ ሚራክል ነው የሚታይ ዘይት ነው ታንክ ዩ ጂሰስ ናነቢያት ምን ነው የሚታይ? ዘይት ነው ዳዲ ሴይዝ ነው እዚህ ጋስ ይሄኛውስ? ሪል ዘይት ነው ሉክ 21 ሰዎች ላይ የሚታይ ዘይት እጃቸው ላይ መጣ ለጌታ ክብር ያለው ሰው ክብር ይሰጣል እንልታ ያለው ሰው እንልታ ይሰጣል ሉክ ተመልከቱ ይታያችኋል ወይ የሚታየው ሰው አለ እዚህ ውስጥ አንድ ሰው ነይ ወይ አንቺ ነይ እናት አንቺ ሉክ ሶስቱንም አረጋግጭና ምን እንዳየሽ ትነግሪኛለሽ ሶስቱንም እናታችን ሶስቱንም ይሄ ዘይት ለምልክት ነው እያንዳንዳችሁ ዛሬ የእግዚአብሔር ክብር በሮቹን ከፍቶላችኋል ስኬት በህይወታችሁ ይሆናል ማሚ ምን አየሽ ቅባት እጃቸው ላይ በሶስቱም ላይ እነኚህ ሁሉ እጆቻቸው ላይ ዘይት በጣም የገዘፈውን ነው ያወጣሁት በጉባኤ ውስጥ የተገለጠው ክብር ጠላቶቻችሁን በአፋቸው የደፋ በሰዎች እጅ ላይ የሚታይ ዘይት ከሰማይ ያመጣ አምላክ ህያው እግዚአብሔር ምስክር ነው ዛሬ ለእያንዳንዳችሁ አነጋጋሪ ምስክርነት ሲሆን ታያላችሁ ውሰዱና አሜን በሉ ባካችሁ እጆቻችሁን አንሱና አምላኬ ሆይ አመሰግናለሁ በሉ ባካችሁ እግዚአብሔር ሆይ ስምህ ይባረክ በሉ አሜን እናንተ ወንድሞችና እህቶች እግዚአብሔር ተአምራት አሳይቷችኋል በእናንተ እጅ ላይ የሚሰራ ማንኛውም ነገር ስሙኝ በፍጹም አይከሽፍም እግዚአብሔር አምላክ ሚሊየነር ያረጋችኋል ከሰማይ ዘይት እጃችሁ ላይ አይታችኋል ተባርካችኋል ኢየሱስን አመስግኑ እልልታ ያለው ሰው ማን ነው ክብር ያለው ሰው ማን ነው ለጌታ ክብር የሚያመጣ ሰው